ሰላም እንዴት ናችሁ? ይሄ ኢቲኮምብ ነው። በዛሬው ቲዩቶሪያል ላይ የምናየው በጃቫ ፕሮግራሚንግ ላንጉዌጅ ግራፊካል ዩዘር ኢንተርፌስ እንዴት አድርገን እንደምንሰራ እናያለን ማለት ነው። እንግዲህ በዛሬው ቲዩቶሪያል እና በሚቀጥሉት ተከታታይ ቲዩቶሪያሎች ላይ እንዴት አድርገን የጃቫ AWT የሚባለውን API በመጠቀም ግራፊካል ዩዘር ኢንተርፌስ ያላቸውን አፕሊኬሽኖች እንዴት አድርገን እንደምንሰራ እናያለን። በቅድሚያ AWT ምን እንደሆነ እናያለን። AWT ማለት እንግዲህ አብስትራክት ዊንዶ ቱልኪት ማለት ነው። እንግዲህ AWT API ነው። API ሲባል ደግሞ እንደነው በውስጡ ብዙ ክላሶችንና የተለያዩ ኢንተርፌሶችን ይይዝልናል። እንግዲህ AWT የተባለው API ግራፊካል ዩዘር ኢንተርፌስ ያላቸውን አፕሊኬሽኖች ለመስራት ይጠቅመናል። እንግዲህ ግራፊካል ዩዘር ኢንተርፌስ ምንድነው ስንል የተለያዩ ኮምፖነንቶችን በውስጡ ይይዛል። ለምሳሌ አለን በተን ያሉ እንደ ቴክስት ፊልድ ቴክስቴሪያ ሜኑዎች ቾይስ የመሳሰሉት አሉ። እነዚህንና ሌሎች ኮምፖነንቶችን የሚይዝልንና ዩዘሩ ዳይሬክትሊ እነዚህን ኮምፖነንቶች በመንካት ወይም ከነዚህ ኮምፖነንቶች ጋር ኢንተራክት በማድረግ አፕሊኬሽኑን የሚጠቀምበት የዩዘር ኢንተርፌስ አይነት ነው። ሌላኛው ዩዘር ኢንተርፌስ አይነት አለ ደግሞ GUI ወይም ደግሞ ከግራፊካል ዩዘር ኢንተርፌስ በተጨማሪ ደግሞ ይሄ ኦልድ የሆነው CLI የሚባል ኢንተርፌስ አለ። ወይም ደግሞ ኮማንድ ላይን ኢንተርፌስ ምንለው የዩዘር ኢንተርፌስ አይነት አለ። ይሄ ኢንተርፌስ ከሌላው ኢንተርፌስ ለየት የሚያደርገው ደግሞ እንደነው ከኪቦርዳችን ላይ ኮማንዶችን ብቻ በመጠቀም ከአፕሊኬሽኑ ጋር ወይም ደግሞ ከሶፍትዌሩ ጋር ኢንተራክት የምናደርግበት የዩዘር ኢንተርፌስ አይነት ነው። እኛ ግን ፎከስ አድርገን የምናየው ግራፊካል ዩዘር ኢንተርፌስ እና የተለያዩ ቪዥዋል ኮምፖነንቶችን የሚይዝልን ኢንተርፌስን አሰራር ነው የምናየው። እንግዲህ በዛሬው ቲዩቶሪያል ላይ የምናየው ስለ AWT መሰረታዊ የሆኑ ነገሮችን እናያለን ማለት ነው። AWT ጃቫን ተጠቅመን የተለያዩ ግራፊካል ዩዘር ኢንተርፌስን ለመስራት ሞር ዩስፉል ነው፣ ያው ምንም እንኳን ኦልድ ቢሆንም። ስለዚህ ቀጥታውን እንዴት አድርገን እንደምንሰራ አሳያችኋለሁ ማለት ነው። ያው ኮድ እየጻፍኩ ነው ማሳያችሁ። ስለዚህ ቀጥታ ምንድን ነው የምናደርገው? ያው ለዚህ ቲዩቶሪያል የምጠቀመው IDE ኔትቢንስ IDE ይባላል። እንግዲህ ኔትቢንስ ምን እንደሆነ ማታውቃላችሁ። IDE ነው ያው ኤዲተር ነው። ኮዶችን እየጻፍን በቀላሉ ቢውልድ እና ረን የምናረግበት ሶፍትዌር ነው። ስፔሻሊ ለጃቫ ፕሮግራሚንግ ላንጉዌጅ ነው የምንጠቀመው። ከጃቫ በተጨማሪ ሌሎችን ፕሮግራሚንግ ላንጉዌጆች ኔትቢን ላይ መጠቀም ይቻላል። ሞር ኔትቢን ግን ከጃቫ ጋር የተያዘ ነገር ነው። ስለዚህ አሁን ቀጥታ ኔትቢን ላይ እንሄድና ፕሮጀክት ክሬት እናረጋለን። ፕሮጀክት ክሬት ለማድረግ እዚህ ጋር መታያትን የኒው ፕሮጀክት አይከን መንካት ትችላላችሁ። ከፈለጋችሁ ደግሞ ፋይል ላይ ትሄዱና ኒው ፕሮጀክት የምትለውን ትነካላችሁ። ልክ ስትነኩ እንደዚህ አይነት ዲያሎግ ቦክስ ይመጣላችኋል። ቀጥታ መጀመሪያ ጃቫ የሚለውን ትነካላችሁ። ጃቫ የሚለውን ስትነኩ እዚህ ጋር በቀኝ በኩል ጃቫ አፕሊኬሽን ይላል። እሱን ደብል ክሊክ ታደርጉታላችሁ። ከዛ እንደዚህ አይነት ዊንዶ ይመጣላችኋል። ከዛ እዚህ ጋር የፕሮጀክታችሁን ስም ታስገባላችሁ ማለት ነው። ስለዚህ እኔ ለምሳሌ ጃቫ AWT ልበለው የፕሮጀክቴን ስም ማለት ነው። ከዛ እዚህ ጋር ክላስ ክሬት ላድርግላችሁ ነው የሚለው። ይሄንን አንቼክ ታደርጉታላችሁ ወይም ደግሞ እቺ ራይቷን ታጠፏታላችሁ። ምክንያቱም እኛ ራሳችን ነው ክላስ ክሬት የምናደርገው ማለት ነው። ከዛ ፊኒሽ እንለዋለን ማለት ነው። ከዛ ፊኒሽ ስንለው እዚህ ጋር እንደምታዩት ጃቫ AWT ሚል ክሬት ይደረግልናል ማለት ነው። ስለዚህ ቀጥታው ምንድን ነው የምናደርገው? እዚህ ጋር ሶርስ የምትለውን ደብል ክሊክ እናደርገዋለን። ልክ ሶርስ የሚለውን ደብል ክሊክ ስናደርገው እዚህ ጋር ዲፋልት ፓኬጅ ሚል ይመጣልናል። ቀጥታ ዲፋልት ፓኬጅ ላይ ራይት ክሊክ እናደርግና ኒው የሚለው ላይ እንሄድና ጃቫ ክላስ የምትለውን እንነካለን ማለት ነው። ልክ ጃቫ ክላስ የሚለውን ስንነካ እንደዚህ አይነት ዊንዶ ይመጣልናል። ከዛ እዚህ ጋር የክላሳችንን ስም እናስገባለን። ለምሳሌ ያህል ማይ ፍሬም ለበለው። ማይ ፍሬም ካልኩት በኋላ እዚህ ጋር ፊኒሽ ትለዋለሁ ማለት ነው። ልክ አሁን ፊኒሽ ስለው እዚህ ጋር እንደምታዩት ማይ ፍሬም የሚባል ክላስ ክሬት አድርጎልናል ማለት ነው። እዚህ ጋር ኤዲተሩ ጋር እንደምታዩት ኤዲት የምናደርግበት ኤሪያ መጥቶልናል ማለት ነው። እሺ እንግዲህ እዚህ ጋር እንደምታዩት ማይ ፍሬም ያልነው ክላስ ክሬት ተደርጎልናል ማለት ነው። እዚህ ጋር ከታች ማየት ትችላላችሁ፣ ፐብሊክ ክላስ ይላል፣ ከዛ ማይ ፍሬም ይላል። እንግዲህ ማይ ፍሬም የክላስ ኔም ነው፣ ክላስ ኪወርድ ነው። ያው ክላስን ክሬት የምናደርግበት ኪወርድ ነው። ፐብሊክ ያው ማታውቅ ካላችሁ ለመናገር ነው። በአክሰስ ስፔሲፋየር ነው። ይሄ ከላይ ያለው ኮሜንት ነው፣ አስፈላጊ አይደለም፣ እናጠፋዋለን። በቀጣይ ምንድነው የምናደርገው? AWT ፓኬጅን ኢምፖርት እናደርግና ፍሬማችንን ክሬት እናደርጋለን ማለት ነው። ስለዚህ በቅድሚያ AWT ፓኬጅን ኢምፖርት እናደርጋለን ማለት ነው። እንግዲህ ኢምፖርት ለማድረግ ኢምፖርት ብለን እንጽፋለን። ከዛ AWT ፓኬጅን የሚገኝበትን ሎኬሽን እንጽፋለን ማለት ነው። java.awt. ብለን ለዚህ ክላስ ልጠቀም የፈለግኩት AWT ኮምፖነንትን አሁን አስገባለሁ። አሁን ለዚህ ክላስ ፍሬምን ብቻ ነው መጠቀም የፈለግኩት። ስለዚህ ፍሬም የሚለውን ኮምፖነንት እጽፋለሁ። ከዛ ሰሚኮለን አደርጋለሁ። እንግዲህ አሁን እንደምታዩት የAWT ፓኬጅ ውስጥ የሚገኘውን ፍሬም
የተባለውን ክላስ እኔ ወደምሰራው ክላስ አስገብቻለሁ ማለት ነው። አሁን ፍሬምን ነው ክሬት እናደርገው። እንግዲህ ፍሬም ክሬት የሚደረግበት ሁለት መንገድ አለ። የመጀመሪያው ፍሬም የተባለውን ክላስ ኤክስቴንድ በማድረግ ነው ወይም ደግሞ በኢንሄሪታንስ ነው። ሁለተኛው መንገድ ደግሞ የፍሬምን ክላስ ኦብጀክት ክሬት በማድረግ ነው ወይም ደግሞ ይሄ ኮምፖዚሽን የምንለው ነው። ያው እነዚህ ተርሞች ያው ኦብጀክት ኦሪየንትድ ፕሮግራሚንግ ኮንሰፕት ላይ ያሉ ተርሞች ናቸው። እንግዲህ ስለነሱ ሞር ኢንፎርሜሽን ከፈለጋችሁ ሰርች ማድረግ ትችላላችሁ፣ ካልሆነ ቪዲዮ ለመስራት ሞክራለሁ። ስለዚህ አሁን በቅድሚያ የመጀመሪያውን መንገድ እናያለን። የመጀመሪያው በኢንሄሪታንስ ማለትም ፍሬም የተባለውን ክላስ ኤክስቴንድ በማድረግ ወይም ደግሞ ፍሬም ውስጥ የሚገኙትን ኮምፖነንቶች ኢንሄሪት በማድረግ ማለት ነው። ስለዚህ ቀጥታ ማይ ፍሬም ከምትለው የክላሳችን ስም ቀጥሎ እንሄድና ምን እንላለን? ኤክስቴንድ እንልና ፍሬም ብለን እንጽፋለን ማለት ነው። አሁን ምንድን ነው ያደረኩት? ፍሬም የተባለውን ክላስ እና ፍሬም ውስጥ የሚገኙትን ኮምፖነንቶች ኢንሄሪት አደረኳቸው ማለት ነው። እዛ ውስጥ የሚገኙትን ፊቸሮች ወስጄ ለዚኛው ክላስ ሰጠሁት እንደማለት ነው። ቀጥታ ፐብሊክ ክላስ ማይ ፍሬም የሚባለው የኔ ክላስ ውስጥ ገባና ምንድን ነው ማድረገው? ኮንስትራክተር ክሬት አደርጋለሁ ማለት ነው። ኮንስትራክተር እንግዲህ ተርሞቹን ማታቋቸው ከሆነ ሌላ ቻናሎች ላይ ሪፈር አድርጉ። ያ ሞር አድቫንስድ የሚባለው የጃቫ ፕሮግራሚንግ ፓርት ስለሆነ ይሄ ውዬ ነው ማስበው። ስለዚህ ቀጥታ ፐብሊክ ላለው፣ ከዛ በኋላ ማይ ፍሬም ላለው፣ ከዛ እዚህ ጋር ኮንስትራክተሬን ክሬት አደርጋለሁ ማለት ነው። አሁን እዚህ ጋር እንደምታዩት ማይ ፍሬም የሚባል ኮንስትራክተር ክሬት አድርጌያለሁ። እንግዲህ ማይ ፍሬም የሚባለው ኮንስትራክተር ከክላሱ ትንሽ ለየት የሚያደርገው ከፊት ለፊቱ እንደ ሜትድ አይነት ፓረንቲሲሶች አሉት። ከዛ እዚህ ውስጥ ነው ሞር ፍሬሙን ኢኒሻላይዝ የምናደርግባቸውን ኮምፖነንቶች የምንጽፈው ማለት ነው። ስለዚህ በቅድሚያ ፍሬምን ክሬት ስናደርግ ፍሬማችን ታይትል እንዲኖረው ከፈለግን ሱፐር እንልና የፍሬማችንን ታይትል እናስገባለን። ለምሳሌ ማይ ፍሬም ታይትል ልበለው እዚህ ጋር። ከዛ ይህን ካረኩ በኋላ ከታች መጣና በቀጣይ የማደርገው ምንድን ነው? ኮምፖነንቶችን እዚህ ፍሬም ላይ አስገባለሁ ወይስ አላስገባ የሚለውን ነገር ነው ኮንሲደር የምናደርገው። ያው ኮምፖነንቶችን አሁን አድ አላደርግም፣ ጀስት አሁን ፍሬም ብቻ ነው ክሬት ማድረገው። ስለዚህ ምንድን ነው ማድረገው? የፍሬሙን ሳይዝ ነው ስፔሲፋይ ማድረገው። ስለዚህ ሴት ሳይዝ እላለው። ከዛ በኋላ ሴት ሳይዝ ካልኩ በኋላ የፍሬሙን ሳይዝ ስፔሲፋይ አደርጋለሁ ማለት ነው። ይህ ማለት የፍሬሙን ዊድዝ እና ሄይት አስገባለሁ። በቅድሚያ ዊድዙን ነው ማስገባው። ለምሳሌ 500 ልበለው። እንግዲህ ይሄ ወደ ጎን 500 ፒክስል ወይም ደግሞ ዊድዙን 500 አርግልኝ እንደማለት ነው። ከዛ ኮማ አርጌ ደግሞ ሄይቱን ወይም ደግሞ ምንድነው ቁመት ምንለውን አስገባለሁ። ቁመቱን ለምሳሌ ያህል 400 ላርገው። ከዛ በኋላ ሰሚኮለን አረጋለሁ። አሁን ምን አረኩኝ? የፍሬሙን ሳይዝ አስገብቻለሁ ማለት ነው። በቀጣይ ምንድነው የምናረገው? ፍሬማችን ስክሪናችን ላይ እንዲታይ ነው የምናረገው። ይሄን ደግሞ የምናረግባት ሜትድ አለች። እቺ ሜትድ ሴት ቪዚብል ትባላለች። ስለዚህ ሷ ሜትድ እንጽፋለን፣ ሴት ቪዚብል ብለን እንጽፋለን። ይሄን ከጻፈን በኋላ ትሩ እናረጋለን ማለት ነው። እንግዲህ ለሴት ቪዚብል የሚባለው ሜትድ ትሩ የሚባለውን ቫልዩ ፓስ ካረግን ፍሬማችን ስክሪን ላይ መታየት ይችላል ማለት ነው። ከዛ በቀጣይ የምናረገው ምንድነው? ፍሬማችንን ክሎዝ ስናረግ እንዲዘጋ የምናደርግበት መንገድ አለ። እሱን በቀጣይ ቱቶሪያል ላይ ያሳያችኋለሁ። ሞር አድቫንስድ እናደርገዋለን ይህን ነገር። በቀጣይ የምናደርገው ምንድን ነው? ይህን ፍሬም ኮል እናደርገዋለን ማለት ነው። እንግዲህ ፍሬማችን ኮል የምናደርግበት ሜትድ ሜን ሜትድ ነው። ከሜን ሜትድ ላይ ነው ይህን ፍሬም ኮል የምናደርገው፣ ምክንያቱም ማንኛውም የጃቫ አፕሊኬሽን ሜን ሜትድ አለው። ዊዛውት ሜን ሜትድ ረን ልናደርግ አንችልም አንድን ጃቫ አፕሊኬሽን ማለት ነው። ስለዚህ ፐብሊክ እንላለን። ከዛ ስታቲክ ቮይድ ሜን ብለን ጽፈና እዚህ ጋር ስትሪንግ አርግስ እንላለን ማለት ነው። እንግዲህ ይሄ የማንኛውም የጃቫ አፕሊኬሽን ሜን ሜትድ ሲግኔቸሩ ይሄ ነው። ያው ፐብሊክ ስታቲክ ቮይድ ሜን እንላለን። ስለዚህ የትኛውም ጃቫ አፕሊኬሽን ኤክስኪዩት ማድረግ የሚጀምረው ከሜን ሜትድ ስለሆነ ማለት ነው። ስለዚህ ቀጥታ ምንድነው ፍሬሙን ኮል ነው የምናደርገው። ይህን ለማድረግ መጀመሪያ እንደምናደርገው ማይ ፍሬም እንላለን። የክላሳችንን ስም እንጽፋለን። ከዛ ለፍሬማችን ኦብጀክት ክሬት እናደርጋለን። ፍሬም እንልና ኢኳል ቱ አርገን ኒው ማይ ፍሬም እንላለን ማለት ነው። ስለዚህ አሁን ኮንስትራክተሩን እዚህ ጋር ኮል አረግ ነው ማለት ነው። ስለዚህ በቀላሉ በዚህ ወይ ፍሬማችንን ኮል ማድረግ እንችላለን ማለት ነው። ስለዚህ አሁን በቀላሉ በዚህ ወይ ፍሬማችንን ክሬት አርገናል ማለት ነው። ስለዚህ በቀጣይ ምንድን ነው የምናደርገው? ይሄንን ክሬት ያደረግነው ፍሬም ረን አርገን እናየዋለን ማለት ነው። ስለዚህ ረን ለማድረግ እዚህ ጋር የምታያትን የረን አይከን ወይም ደግሞ ፕሌይ በተን ክሊክ ታደርጉታላችሁ። እዚህ ጋር ክላሱን ኔም መርጣችሁ ማለት ነው ኦኬ ስትሉት እንግዲህ አሁን ረን ያደርጋል። ረን ሲያደርግ እዚህ ጋር በስተግራ በኩል እዚህ ጋር ፍሬማችን መጥቶልናል ማለት ነው።
ስለዚህ በቀላሉ በዚህ ወይ የAWT ፍሬምን ክሬት ማድረግ ይቻላል ማለት ነው። ይሄ በAWT ፍሬምን ክሬት እናደርገበት አንደኛው ወይ ነው ማለት ነው። እንግዲህ ይሄ የኢንሄሪታንስን ህግ ተከትሎ ክሬት የተደረገ ፍሬም ነው ማለት ነው። በአብዛኛው አፕሊኬሽን ዲቨሎፕስ እናደርግ ይሄኛው ሜተድን ተከትለን እንድንሰራ ነው ሪኮመንድ የሚደረገው ማለት ነው። ያኛው ሜተድም በኮምፖዚሽን መስራት ይቻላል። ይሄ አንደኛው መንገድ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ፍሬማችን ላይ ማይ ፍሬም ታይትል የምትለው በሱፐር አማካይነት ክሬት ያደረኳት ታይትል እዚህ ጋር መታልኛለች ማለት ነው። እንግዲህ ይሄ ሳይዙ 500 ነው ወደ ጎን፣ እዚህ ጋር እንደምታዩት ቁመቱ ደግሞ 400 ነው ማለት ነው ወደ ታች ማለት ነው። ሴት ቪዚብል የምትባለው ደግሞ ሜተድ ፍሬማችን እንዲታይ ነው። እቺኛዋ ሴት ቪዚብል ፎልስ ብትሆን ኖሮ ይሄ ፍሬም አይታይም ማለት ነው። ሌላኛው ኮል ስናደርግ ቀጥታ ወደዚህ መጥቶኖችን ፍሬም ኮል የሚያደርግልን ማለት ነው። አሁን እዚህ ጋር እንደምታዩት ይሄን ማክሲማይዝ ማድረግ ይቻላል፣ ሚኒማይዝ ማድረግ ይቻላል። ግን ክሎዝ በተን ጋር ስንመጣ ምንድነው ምንም ኢፌክት አይኖርም። እንግዲህ ይሄ የሆነበት ምክንያት ምን መሰላችሁ? እዚህ ጋር ክሎዝ በተንን ስንጫን የዚህችን በተን አክሽን ሃንድል የሚያደርግልን ምንም አይነት ኢቨንት ስለሌለ ነው። ለነዚህ ባይ ዲፋልት ፍሬሙ ራሱ የነዚህን ኢቨንት ሃንድል የሚያደርግ አክሽን ሲኖረው በክሎዝ በተን ጋር AWT ፍሬም የዚህን አክሽን ሃንድል የሚያደርግልን ኢቨንት የለም ማለት ነው። ስለዚህ ይሄንን ኢቨንት ራሳችንን ክሬት ምናደርገው ማለት ነው። እሱን በቀጣይ ቲዩቶሪያሎች ላይ አሳያችኋለሁ። ስለዚህ አሁን ይሄንን ፍሬም ለማስጋት እዚህ ጋር ከታች Java AWT የሚለው ፕሮጀክታችንን ይረን እያረገ መሆኑን የሚያሳየን ፕሮግረስ ባር አለ። ቀጥታ እዚህ ጋር ደግሞ ክሎዝ በተን አለች እሷን እንነካታለን። ከዛ እዚህ ጋር የስ እንለዋለን። ከዛ እንደምታዩት ፍሬማችንን ክሎዝ ማድረግ ይችላል ማለት ነው። በቀጣይ ደግሞ የምናየው ሁለተኛውን ፍሬምን ክሬት የምናረግበትን መንገድ ነው። ስለዚህ ይሄንን አጠፋዋለሁ፣ እቺንም አጠፋታለሁ፣ ከዛ ሜን ውስጥም ክሬት ያረኩትን አጠፋዋለሁ ማለት ነው። በሁለተኛው መንገድ ክሬት ስናረግ ኮንስትራክተር የሚባል ነገር አንጠቀም፣ የፍሬሙን ኦብጀክት ብቻ ክሬት አድርገን በፍሬሙ ኦብጀክት አማካኝነት ነው ፍሬማችንን ክሬት የምናረገው ማለት ነው። ስለዚህ ቀጥታ ክሬት እናረጋለን። እንግዲህ ፍሬማችንን ክሬት ስናረግ ቀድም ክሬት ያረግነው ኮንስትራክተር ውስጥ ነበር፣ አሁን ደግሞ ሜን ሜተድ ውስጥ ነው በኮምፖዚሽን ጊዜ ማለት ነው። ስለዚህ በቅድሚያ ፍሬም እንላለን። ፍሬም ካልኩ በኋላ የፍሬሙን ኦብጀክት ጽፋለሁ። ከዛ ኢኳል ቱ አድርጌ ኒው ልና ፍሬም እላለሁ። ከዛ አሁን እዚህ ጋር እንደምታዩት ፍሬሙን ክሬት አድርጌያለሁ ማለት ነው። በቀጣይ ቅድም ኮንስትራክተሩ ላይ ያደረግነው ታይትል ነበር ክሬት ያደረግነው። ታይትል በሁለት መንገድ መስጠት ይቻላል። በቅድሙ መንገድ ኮንስትራክተር ላይ ከሆነ ሱፐር የምትባለውን ኪወርድ ተጠቅመን መስጠት እንችላለን። እዚህኛው ጋር ደግሞ ከመጣን እንደ ፓራሜትር ፍሬም የምትባለዋ ክላስ ላይ ፓስ ማድረግ እንችላለን። ለምሳሌ እዚህ ጋር ማይ ፍሬም ታይትል እላለሁ ማለት ነው። እንደ ፓራሜትር እዚህ ጋር ማሳለፍ ይቻላል። ሌላኛው መንገድ ደግሞ ሴት ታይትል የምትባል ሜተድ አለች፣ በሱ መንገድም መስጠት ይቻላል። ይሄ ቀለል ስለሚል ነው። ከዛ በቀጣይ ምንድን ያደረግ ነው የፍሬሙን ሳይዝ ነው ስፔሲፋይ ያደረግ ነው። ይሄን ለማድረግ በቅድሚያ የፍሬማችንን ኦብጀክት እንጠቀማለን። ፍሬም እንልና ዶት እናደርጋለን። ዶት ስንል ራሱ የፍሬሙ ውስጥ የሚገኙ የተለያዩ ሜተዶችን እዚህ ጋር ሊስት አድርጎ ያመጣልናል። ማየት ትችላላችሁ ወደታች እያደረጋችሁ። እኛ አሁን የምንፈልገው ሳይዙን ስለሆነ ሴት እንልና ሳይዝ እንላለን ማለት ነው። ሴት ሳይዝ ብለን እዚህ ጋር ሳይዙን እናስገባለን። ስለዚህ ወደ ጎን 500 ወደ ታች 400 ከዛ በኋላ በቀጣይ እንዲታይ ነው ፍሬማችን የፈለግነው። ስለዚህ ፍሬም ዶት ሴት ቪዚብል ራሱ እዚህ ጋር አውቶማቲካሊ ያመጣልናል። ስለዚህ ኢንተር እንላካለን። አሁን ትሩ እናደርጋለን። አሁን ፍሬማችን መታየት ይችላል ማለት ነው። በቀጣይ ምናረገው ምንድነው ረን እናረጋዋለን። ያው ረን ለማድረግ እዚች ጋር የረን አይከን መንካት ትችላላችሁ፣ ወይም ደግሞ እዚህ ጋር ራይት ክሊክ አድርጋችሁ ረን ፋይል የምትለው ታመጣላችሁ። አሁን እንደምታዩት በዚህኛው መንገድ በኮምፖዚሽን ወይም ደግሞ የፍሬምን ኦብጀክት እዚህ ጋር እንዳየነው ፍሬም የምትባለውን ኦብጀክትን የተጠቀምነው የፍሬም ክላስን ፍሬም የምትባለውን ኦብጀክት እዚህ ጋር ሄ ኦብጀክት ነው ያው እቺ ሪፈረንስዋ ነች። የዚችን ኦብጀክት በመጠቀም ነው እዚህ ጋር ክሬት ያደረግ ነው ማለት ነው። ሶ እዚህ ጋር ፓስ ያደረግ ነው ታይትል ይኸው ማይ ፍሬም ታይትል የሚላለ ቪዚብል ነው። ሳይዙ ይኸው ዊድዙ 500 ወደ ታች 400 ነው። ያው ለቅድሙ ነው ሚኒማይዝ መሆን ይችላል፣ ማክሲማይዝ መሆን ይችላል። ከዛ መልሰን ደግሞ ለነበረበት መመለስም ይቻላል። ክሎዝ በተን ግን ተመሳሳይ ነው አሰራም። ይህንን ፊክስ የምናደርግበት ዘዴ አለ። ኢቨንት ሃንድለር የሚባል ኮንሰፕት አለ፣ እሱ ላይ አሳያችኋለሁ። ስለዚህ እንደቀደሙ ክሎዝ ምናደርገው እዚህ ጋር መተን የክሎዝን በተን ነክተን የስ እንለዋለን። አሁን ደግሞ
ተዘግቷል ተዘግቷል ማለት ነው ፍሬማችን ስለዚህ ይሄ በቀላሉ ፍሬምን ክሬት የምናረግበት መንገድ ነው ማለት ነው እንግዲህ ፍሬም በሁለት መንገድ ክሬት ይደረጋል አንደኛው በኢንሄሪታንስ ነው ወይም ደግሞ የፍሬምን ክላስ ኤክስቴንድ በማድረግ ነው ሁለተኛው ደግሞ በኮምፖዚሽን ወይም ደግሞ የፍሬምን ኦብጀክት የኛ ክላስ ውስጥ ክሬት በማድረግ እና ያንን ኦብጀክት በመጠቀም ነው በአጠቃላይ እንግዲህ የዛሬው የAWT ወይም ደግሞ አብስትራክት ዊንዶው ቱልኪት ቱቶሪያል ይሄን ይመስላል በቀጣይ ደግሞ ይሄንን ክሬት ያደረግነው ፍሬም ሞር አድቫንስ አድርገን ክሎዝ በተኑንም እንዲሰራ አድርገን በቀጣይ ቱቶሪያል ላይ እንመጣለን ስለተከታተላችሁኝ ከልብ አመሰግናለሁ አይ ሆፕ ስለ AWT ይሁን ያለ እንኳን ፋውንዴሽን ባግንታችኋል የተስፋ ነገርለው በቀጣይ ቱቶሪያል እመጣለሁ እስከዛው ይመቻችሁ ኢዲኮም Ciao, ciao.